የት አለ ጌታ? ክብር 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 ክብር። Jesus ketano Yeshua Jesus healer deliverer the begotten son of Jesus God hallelujah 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 ertrawian wodachwallo ethiopiawian wodachwallo yahudimne tegetayoch wodachwallo orthodox wendemoche wodachwallo Jesus lehullachin motwa ወደ ዓለም የመጣው ዓለምን ለማዳን እንጂ በዓለም እንዲፈርድ አይደለም። አሁን መልእክት የነገርኩ ምንድን ነው? ሃይማኖት ኦርቶዶክስ ኦርቶዶክስ አ አንድ አራተኛው ኦልሞስት ካስር ሰው አንዱ ሚገርማቹ አዲስ ሰው ነው ማለት ነው። ሲጭብጨባውን አምጡት፣ ጭብጨባውን አምጡት፣ ልልታውን አምጡት። ኢየሱስ ጌታ ነው። ኢየሱስ ይወድሻል። ኢየሱስ ይወድሃል። ጸልያለሁ ለቤተሰቦቻቸው በሙሉ። አገልጋዮች ነው ወደፊት። አገልጋዮች አገልጋዮች ወን ኖ ከኛ ጋር ኖ ቶሎ በሉ ቶሎ በሉ ኖ ኖ ኖ ቶሎ በሉ። ሲልልታ ለጌታ ጭብጨባ ለኢየሱስ ለክብሩ ለስሙ ለኃይሉ በደንብ ነው መጸልላችሁ። ቀምራችሁ ይሰበራል። የተለያየ አይነት አገር ዜጋዎችን ያያየውኝ ነው። አም ሲንግ ቻይና ኢንዲያ ምናምን ያያየው ነው። ጸልላችኋለሁ። ለእናንተም እግዚአብሔር የተባረከ ይሁን። ቁጠሩልኝ ቁጠሩልኝ ቁጠሯችሁ። ኢየሱስ ጌታ ነው። This is a great harvest። ከትንቢትም ይሄ ይበልጣል፣ ከፈውስም ይሄ ይበልጣል። ከሁሉ ነገር የነፍስ መዳን ነው። በአንድ ሰው መዳን በሰማይ ታላቅ ደስታ ይሆናል። ክብር ለእግዚአብሔር ይሁን። እስቲ ከፍ ባለ እንደገና እናክብረው። ቆመን እናጨብጭብ። ቆመን ለጌታ ክብር እንስጥ። ንጉሳችን ይባረክ፣ ጌታችን ይባረክ፣ አምላካችን የተባረከ ይሁን። ሃሌሉያ ሃሌሉያ። እንደዚህ ነው የኛ ጌታ። ሰውን ከጨለማ የሚያወጣ ከሞት የሚያወጣ ሆ ከሞት መዳን በእግዚአብሔር ነው። ጨለማን ገፎ ሞትን ገፎ በህይወት የሚያኖር ጌታ ነው። በህይወት የሚያኖር ጌታ ነው። ዛሬ ቀምራችሁ ይሰበራል። ዛሬ በሽታ ይነቀላል። ዛሬ ያስጨነቃችሁ ሁሉ ይወድቃል። ዛሬ የሚሰበረው ይሰበራል። የሚነቀለው ይነቀላል። የሚፈርሰው ይፈርሳል። ግራጋባችሁ ነገር፣ ተስፋ ያስቆረጣችሁ ነገር በልጁ በክርስቶስ ኢየሱስ ዛሬ ነጻ ትወጣላችሁ። ዛሬ ነጻ ትወጣላችሁ። ዛሬ ነጻ ትወጣላችሁ። በቤተሰብ ውስጥ ያለ ህመም፣ በቤተሰብ ውስጥ ያለ በሽታ ከዘርማን ዘር የሚመጣ ዛሬ ይሰበራል። ዛሬ ይሰበራል። ዛሬ ይሰበራል። ሃሌሉያ ወይ! አረ ክብር አምጡ ባካችሁ። ወይ እስካሁን አረካውም ነበር። እስካሁን በቃ ምንም መርካት አልቻልኩም ነበር። አሁን ረካው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሁን ነፍሴ ጠገበች። አሁን ነፍሴ አረፈች። ዋው! ከዚህም የጌታ ኃይሉ ሲገለጥ እና ያለን ገና የክብሩን ደመና ምድር ስትሞላ። ከጎን ያለውን ሰው ጨብጠውና በለሱን የጠበቀ በለው ፍሬዋን ይበላል። አምላኩን የጠበቀ በሉት ይከብራል። ከጎናቸው ያለውን ሰው ንገሩት እስከ መጨረሻው በዚህ ስፍራ ብትቆይ በሉት። At the end of the program በፕሮግራሙ መጨረሻ እግዚአብሔር ያንተ የሆነውን በረከት ይሰጣል። ጠብቀ መተህ በሉት ባዶ ሆነ አትሄድም። የጠበቀው ጌታ ድንገት ይመጣል። ድንገት ይመጣል። ታሪክህን ይለውጣል። ህይወትህን ይለውጣል። ኑሮህን ይለውጣል። ዘመንህን ይለውጣል። ኦ ትዳርህን ይለውጣል። ሲቹዌሽንህን ይቀይራል።
ሃሌሉያ ተቀመጡ እግዚአብሔር ይባርካችሁ ሃሌሉያ አጨብጭባችሁ ጌታ ይባረክ ሌላ ቁጥር ቁጥሩን ለመስማት የተዘጋጀ ማን ነው እስቲ ውጤት ለመስማት ሃሌሉያ እሺ 168 ሰው ይይ እስቲ ጭብጨባው ለጌታ 168 ሰው ዛሬ ከድግድግ ጨለማ ወደ ሚደነቅ ብርሃን ከሞት ወደ ህይወት ሃሌሉያ ወገኖቼ ሆይ የመጣችሁት ወደ ሃይማኖት ድርጅት አይደለም የመጣችሁት ወደ ሚወዳችሁ ጌታ ወደ ኢየሱስ ነው አሜን አሜን ስንቶቻችሁ ብርሃን ትፈልጋላችሁ እኔ ብርሃን ፈልጋለሁ የሚል ጁን እሰይ እኔ መጣራችሁ ከጨለማ ወደ ብርሃን ነው ኢየሱስ ያለም ብርሃን ነው ኢየሱስ ያለም ብርሃን ነው በሉ ኢየሱስ ያለም ብርሃን ኢየሱስ ያለም ኢየሱስ ያለም ብርሃን ኢየሱስ ያለም ከሞት ወደ ህይወት እንጂ ወደ ሃይማኖት ድርጅት አይደለም እንጠራችሁ እሺ ህይወት የሚፈልግ ህይወት ኢየሱስ ህይወት ነኝ ያለው ኢየሱስ ሃሌሉያ እሺ ህይወት ኢየሱስ ነው በሉ ህይወት ማን ነው life is jesus life is christ ክርስቶስ ህይወት ነው አሜን አሜን እሺ ኢየሱስ ህይወት ነው በሉ ኢየሱስ ህይወት ነው በሉ ኢየሱስ ህይወት ነው በሉ ኢየሱስ ህይወት ነው በሉ ስለዚህ ከሃይማኖት ድርጅት ወደ ሃይማኖት ድርጅት ሳይሆን ከሞት ወደ ምን ጮክ በሉና ከሞት ወደ ህይወት ዛሬ ይሄንን ውሳኔ ብትወስኑ በህይወታችሁ አስደናቂ ነገር ይሆናል ተለማምዳችሁ የማታውቁት ሰላም ቤታችሁ ይገባል ያልተለማመዳችሁት ክብር ቤታችሁ ይገባል ያልተለማመዳችሁት ጸጋ ቤታችሁ ይገባል ያልተለማመዳችሁት መዳን ቤታችሁ ይገባል እስቲ ኢየሱስ በሉ ድገሙና ኢየሱስ በሉ ጨምሩና ኢየሱስ በሉ ኢየሱስ በሉ ኢየሱስ በሉ ጆቻችሁን ሁላችሁም ከፍ አድርጉ እጅ ማንሳት ማለት መሸነፍ ነው ተሸንፈ ያለው ማለት ነው እጄን ሰጥቻለሁ ማለት ነው ተማርክ ያለው ማለት ነው ጆቻችሁን ከፍ አድርጉ ሌላ ትርጉም የለውም እጄን ለክርስቶስ ሰጥቻለሁ እነተኛው ጌታ እነተኛው አዳኝ እነተኛው ፍቅር የሆነው ኃጢያትን እንጂ ኃጢያተኛን የማይጠላው ዋው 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 ጆቻችሁ ከፍ አድርጉና እኔ መጸለየውን አይናችሁን ጨፍናችሁ ጸልያላችሁ እግዚአብሔር ሆይ እንደዚህ አይደለም ከፍ ባለ ድምጽ እግዚአብሔር ሆይ እግዚአብሔር ሆይ በልጅ በኢየሱስ አምናለሁ ኢየሱስ እንደሞተ ጮክ በሉና እንደሞተ እንደተቀበረ በሶስተኛው ቀን መጽሐፍ እንደሚል እንደተነሳ አምናለሁ ኢየሱስ ተነስተዋል ኢየሱስ ሕያው ነው ኢየሱስ ጌታ ነው ሃሌሉያ ጌታ ኢየሱስ ሆይ ዓለምን ጮክ በሉን ዓለምን ሰይጣንን ሥራውን እክዳለሁ አንተን የሕይወቴ ጌታ አምላክ አድርጌ እቀበላለሁ ዛሬ አንተን በማመኔ ከሞት ወደ ህይወት እንደተሻገርኩ አምናለሁ ጌታ ኢየሱስ ሆይ ተቀበለኝ ስሜን በህይወት መዝገብ ላይ ጻፍልኝ ጻፍልኝ ስሜን በህይወት መጽሐፍ ላይ አኑርልኝ ጌታ ኢየሱስ ሆይ ጌታ ኢየሱስ ሆይ በክርስትና ህይወቴ እንድበረታ እንድጠነክር በቤት እንዳድግ አንተ እርዳኝ ፍጻሜ ዘመኔ ሁሉ በክብር ይለወጥ አምኝ ያለው ተቀብይ ያለው ኢየሱስ ጌታ ነው ኢየሱስ ክርስቶስ ጌታ ነው
ወገኖቼ ቅድም እንደነገርኳችሁ ከሞት ወደ ህይወት እየተሻገራችሁት ከጨለማ ወደ ብርሃን ነው የመጣችሁት። አሜን አሜን። ከረከሰና ከወደቀ ከተበላሸ ህይወት ጌታ እግዚአብሔር ወደ ከበረ ወደ ልጁ ወደ ፍቅሩ ወደ መንግስቱ ነው ያመጣችሁ። አሜን አሜን አሜን። ከዚህ በኋላ አሮጌ አልፏል፣ ሁሉ አዲስ ሆኗል። እስቲ ከዚህ ቀን ጀምሮ በሉ የኔ ህይወት የተናንተናውን አይመስልም፣ አዲስ ሆኗል፣ አዲስ ሆኗል። የኔ ነገር በአዲስ ተቀይሯል፣ በአዲስ ተለውጧል። እግዚአብሔር አዲስ አርጎኛል፣ እግዚአብሔር አዲስ ሆኛል። ሃሌሉያ ሃሌሉያ። አዲስ ሆኛለሁ በእስቴ። ከዚህ በቀን ጀምሮ የሚከሳችሁ ከሳሽ አንተ ቆለ እግዚአብሔር አትሆንም፣ አንተ ቆ እግዚአብሔር አይፈልግህም፣ እግዚአብሔር እኮ አንተን አይቀበልህም፣ እግዚአብሔር እኮ አንተን አይሰማህም፣ እግዚአብሔር እኮ ላንተ ቦታ የለውም፣ ረስቶሃል፣ ጥሎሃል፣ አይፈልግህም እያለ የሚከስ ከሳሽ ከዚህ ቀን ጀምሮ ወደቀ። አሜን አሜን አሜን። በልጁ በክርስቶስ ኢየሱስ እግዚአብሔር ወዷችኋል። የእግዚአብሔር የመጨረሻው ፍቅሩ የተገለጠው ልጁን በመስጠት ነው። ኢየሱስ ክርስቶስ ወደዚህ ዓለም መጣ የሚለው ይሄ እውነተኛው እውነተኛው የእግዚአብሔር ፍቅር በቀራንዮ መስቀል ላይ በሀገራችሁ በዚህ ምድር ላይ የተሰቀለበትና የሞተበት ስለኛ ኃጢአት ኃጢአታችንን ደዌያችንን ህመማችንን ተቀበለ እንደሚል የኛን ነገር ሁሉ ተቀብሎ የናዝሬቱ ኢየሱስ ሞቶልናል። ዛሬ አመናችሁት ሌላውን አይደለም ኢየሱስን ነው። የመንግስተ ሰማያት በር፣ የህይወት በር፣ የሰላም በር፣ የእረፍት በር። አሜን አሜን። መልካም እረኛ ይመልካም እረኛ። አሜን አሜን። በለመለመ መስክ የሚያሰማራ በእረፍቱ ዘንድ የሚመራ ይሄ መልካሙ እረኛ አግኝቷቸዋል። አሜን አሜን። ከጎናቸው ያለው ሰው ጨብጡትና ህይወቴ ከዚህ ቀን ጀምሮ ተቀይሯል በለው። አሜን አሜን። ቆሻሻው ህይወትሽ ተቀይሯል። አሜን አሜን። በሽታ የሞላበት ጤንነትሽ ተቀይሯል። ስቃይ የሞላበት ሌሊቶቻችሁ ሁሉ ተፈውሷል። ጌታ ድንቅ ነገር አድርጎላችኋል። ጌታ ታላቅ ነገር አድርጎላችኋል። እስቲ እግዚአብሔር ታላቅ ነገር አደረገልኝ በሉ። እግዚአብሔር ታላቅ ነገር አደረገልኝ በሉ። ደስም አለኝ በሉ። ደስም አለኝ በሉ። ደስም አለኝ በሉ። ዛሬ በኢየሱስም የደስታችሁ ቀን ነው። የደስታዬ ቀን ነው በሉ። እስቲ የደስታዬ ቀን ነው በሉ። እስቲ የደስታዬ ቀን ነው በሉ። እስቲ ህይወት ያገኘሁባት ቀን ናት በሉ። እስቲ ሰላም ያገኘሁበት ቀን ነው በሉ። እስቲ እረፍት ያገኘሁበት ቀን ነው በሉ። እስቲ ክብር ያገኘኝ ቀን ነው በሉ። እስቲ ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ኢየሱስ ጌታ ነው። I have a special prayer for you. ከአፍታ ደቂቃ በኋላ ነው የምጸልይላችሁ፣ ተመልሳችሁ ትመጣላችሁ። ኢየሱስ ጌታ ነው። እሱን ወንድሜ ዙሩና እዩት። ቀይ ቲሸርት ያደረገውን ተመልከቱት። እነሱን ወንድሞቼን ተመልከቷቸው። እዚህ ጋር ቀይ ያደረጉት እነሱ ሲሄዱ ተከተሏቸው። ሂዱ ተከተሏቸው። ለትንሽ ደቂቃ ትሄዱና ተመልሳችሁ ትመጣላችሁ። ተመልሳችሁ ትመጣላችሁ። እግዚአብሔር ይባርካችሁ። ኢየሱስ ጌታ ነው። ይሄ የመጀመሪያ ነው። ከዚህ በኋላ ስራ አለ። ደህንነት ማስተማር አለ። አሜን አሜን። ካንበሳው ጉሮሮ ማስተፋት አለ። ብቁ ማድረግ አለ። አሜን አሜን። ኢየሱስ ጌታ ነው። ኃያል ሰራዊት አድርጎ ማስተማር፣ መቅረጽ፣ ለክብር ማድረግ አለ። ኢየሱስ ጌታ ነው። ስለዚህ ፓስተር ቆሙ የቤተ ክርስቲያን ፓስተሮች
ሌሎቹ ወጥተዋል። እየተቀበላችሁ ነው? ኦኬ ኦኬ። እሺ ፓስተር ተከተለው ተከተላቸው እነሱ ጋር ሂድ። ሁለታችሁም ጌታ ይባርካችሁ። እናንተ ባላችሁ በስፍራ ተመዝግቦ ይሰጣችኋል። ባላችሁ በስፍራ ታስተምሯቸዋላችሁ። ወንጌላውያኖች ሂዱ ሂዱ፣ ተረከቧቸው። ፓስተር ብሩሌ እግዚአብሔር ይባርካችሁ። አገልጋዮች ፓስተሮች በሙሉ ሂዱና ተከፋፈሉ። የዛሬ አመት እጠይቃችኋለሁ መጥቼ። የዛሬ አመት የዳኑ ሰዎች የታሉ ብዬ እኔ ብቻ አይደለሁም ጌታም ይጠይቃችኋልና፣ ያን ጊዜ ያተረፋችሁ ሆናችሁ በብዙ ክብር ትሸለማላችሁ። እግዚአብሔር ሪዋርድ ያደርጋችኋል። ዋጋ ያስከፍላል፣ ነገር ግን እግዚአብሔር ሪዋርድ ያደርጋችኋል። ሪዋርድ ያደርጋችኋል፣ ይባርካችኋል። እግዚአብሔር ይባርክ። እነዚህ ናቸው እንግዲህ የነገ ሐዋርያት፣ ነቢያት፣ አስተማሪዎች፣ ወንጌላውያን። አጨብጭቡ። ኢየሱስ ጌታ ነው። ምድሪቷን የሚታደጉ ላሃላባና ማታራላባቺና ማክሮላባዲያ ቦስ 168 ነፍስ ቀላል አይደለም። 168 ኦ ማይ ጋድ። እዚህ ሀገር አንድ ቸርች ይሆናል? አንድ ቸርች፣ ሁለት ቸርች ይሆናል? ሶስት ይሆናል? አራት ይሆናል? አምስት ይሆናል? ታድለናል። ሃሌሉያ! ሲ ክብር አምጡ፣ ጭብጨባ፣ እልልታ። ሃሌሉያ! I will pray. በፎቶአችሁ ላይ ጸልያለሁ። ጥያቄ ያለባችሁ ጸልያለሁ። ተመዝግባችሁ ትመጡና ከዛ በኋላ ጸልይላችኋለሁ። እሺ፣ በሁለት መስመር እንዲሄዱ አድርጓቸው። በሁለት መስመር two side በሁለት መስመር እንዲሄድ አድርጓቸው። ጌታ ይባረክ። ተመስገ የልቤ ፈውስ የልቤ ጠገን ተመስገን የልቤ ፈውስ የልቤ ጠገን ተመስገን የልቤ ፈውስ የልቤ ጠገን ተመስገን የልቤ ፈውስ የልቤ ጠገን አንድ መቶ ስልሳ ስምንት ነፍስ ኦ ማይ ጋድ ኦ ማይ ጋድ ኦ ማይ ጋድ ኦ ማይ ጋድ ሰባቴ አክራባሽ አክራባባባባባባ ኢየሱስ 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 ይህን ክብር ያሳየህን ይህንን ክብር ያሳየህን ጌታ በዚህ ምድር ላይ ክብርህን የገለጥክ ጌታ I have a prayer for you, brothers and sister. A white guy, from I don't know, Japan, Korea, I don't know. I have a prayer for you. Wait me there. I will come back. Wait me. ኢየሱስ ጌታ ነው። እሺ፣ ኋላ የተቀመጣችሁ ወደፊት ጠጋ ጠጋ በሉ። ወደፊት ነው። ወደፊት one step ወደፊት ነው።